ራስን ለማጥፋት ከፎቅ ላይ ዘለው ወድቀን አግኝተን እዚህ አመጣን እና ደህና ነኝ። እኛ ምሱን ለማወቅ የደም የሽንት እንዲሁም የሰገራ ምርመራ አድርገንልህ ነበር። እንዴት ወሰዳችሁ? እና ውጤቱ እንደሚያሳየው ጤነኛ ነህ። ሆኖም አንዳንድ አጠራጣሪ ነገሮች ስላየሁብህ አንዳንድ ጥያቄዎች እጠይቃለሁ። እሺ። ራስን ለማጥፋት ምን ገፋፋ? አረቄ። ኖ ኖ ኖ፣ ሳይሆን ምንድን ነው ምክንያቱ? ሚስቴ ጥላኝ ሄደች። ማንም ሳያዳጅም። ቆይ ቆንጆ አይደሉም እንዴ? አዎ። ሚስቴ ለምንድን ነው ጥላኝ ሄደች? የጎሮዳ ክትባት አልተከተብክም ብለህ አልተከተብክም እስካሁን? አሁን ገና መትለት ትችላለሽ። ለቤተሰቦች አታስበን፣ ለትውልድ አታስበን። ተረጋጋ ዶክተር፣ ተገደብ። እሺ ተማሪዎች፣ ክላሳችንን ከመጨረሳችን በፊት ስለ ቅርሶቻችን ጥያቄ ካላችሁ። ቲቸር፣ ዘይት ሲል አልገባኝም። ምንድን ነው ዘይት? ጥሩ ጥያቄ። ዘይት ሲባል ሰምታችሁ አታውቁም? በተለምዶ የሞተር ዘይት ነው እንዴ? ቲቸር፣ አይደለ። ዘይት ማለት በድሮ ጊዜ እናት አባቶቻችን አያቶቻችን ምግብ ለመስራት የሚጠቀሙበት ግብአት ነው። ወጥ ለመስራት ሽሮ፣ ምስር ምናምን፣ እነዚህን ለመስራት የምንጠቀምበት ግብአት ነው። እሱ ነው ሽሮ ውስጥ ዘይት ምግብ ያጣፍጣል? ወጡን ያጣፍጣል? አዎ ምግብ ያጣፍጣል። አሪፍ ነው። መቼ ነው የጠፋው ዘይት? ቲቸር፣ በኢትዮጵያን አቆጣጠር 2014 ዓመተ ምህረት ልበለው ብቻ፣ ያኔ ኑሮ ተወዶ የዘይት ዋጋ ናረ በጣም። ዘይት በዛ ጊዜ በጣም ውድ ከመሆኑ የተነሳ የቅንጦት ምግብ ሁሉ ሆኖ ነበረ። ቲቸር፣ እና መቼ ነው ሄደን የምናየው? ኔክስት ዊክ አዲስ አበባ ሙዚየም እንሄድና ሉት ቅርሶች መካከል ዘይት፣ ሽንኩርት ምናምን ቼክ ማድረግ እንችላለን። በኔክስት ዊክ ተዘጋጁ ብቻ። በቃ ጨፈርኩ እኮ ወጣ ጨፈርኩ። እኔ ከዚህ በላይ ጨፈርኩ። ኡፋ ለምድሮ ግን አንቺ ተንትሽ ማጫ። እኔማ አፈራለሁ። ማናባቱ ንመሰሪ ማንም እኮ የሚያስፈር የለ። እኔማ አፈራለሁ። ዶስ ሞቶች እናትሽን ደስ ይበላል። ወጥተሽ ከልጆቹ ማጫ። ደግሞ መጨፈር አልችልማ። ነ ምንድን ነው የሚያስፈራሽ? ብዛ ላይ ወጥተሽ ቀደስች ደስ ትበልሽ። ያስፈታባ ያሽስቲ ያሽ ነገሩ መጀመሪያ ምን ያጠፋው? አንቺን እንደዚህ አይነት ቦታ ይዤ መምጣቴ ወይ በትምህርት ሻላ አስደስትሽ ወይ ጨፈረሽ አታስደስትሽም። ምን ከየቱ እንደምትሆኝ እንኳ አይታወቅም። ተልኮ አለሽ እናቺ ሄድሽ አቃጥያት የሚልሽ ሰውም አለ፣ እንደዚያ የሚልሽ ሰውም አለ። አልጨፍርም ሰው ነው። ዝም ቢያንቺ አሽን አትፈች። አለ ነገር አይደለም እንደዚህ የሚያርሽ፣ አለ ምክንያት አይደለም። እኔ እንቢ የምትይኝ እኔ ምን አለ ብታስደስትሽ። እናቺ አይደለም እንዴ? ወጥተሽ ጨፍሪ ይበልሽ። ምን ችግር አለ? ሄድሽ ጨፍሪ እስኪ። ያቸው እነዚህ ልጆች አሁን አይን ቀቅለው ይበላሉ። እነዚህ ልጆች እኔ አፍራለ። አትካኪብኝ፣ ወደዛ አትካኪብኝ። እዚ አሰድቢ ተልኮማ አለሽ ተስብሪያቀለው ለዚህ ኖማ ይከባለው እማን አረ የሆነ ያበደ ትሬንድ እየሰሩ ጣጣ ነው። ከቻ ሰው ምፍቅር አልተናም ፈልጋለሁ አይ በመተከለ ምናል መስፈፈው ጉዳቱ ከባድ ነው። ተይ መማሪያ፣ የምር ልታስገቢው ነው? ጌታ
የምር በኢየሱስ የምርሽና ወይኔ አምላክ አቀልጃ አረ ውሎሽ የት ነው ጓደኛዬ የት ነው የምትዩ የምር ገባ የምር ገባ እንኳን ስፊት ነስተሽኝ ድሮም አይነፋ ምን ነው እሷ ግን ለምንድን ነው ጥላኝ ሄደችው እኔ ምን አውቄ አሁን ስራሴ ላጠፋ ለሴት ብላ ይኸውልህ እኔ ሆነ ያውቃለኝ ዘና ፈታ ያደርጋል ይኸውልህ ሰውዬ እኔ አላቸው ኖ ኖ ኖ የሚጨስ አይደለም ኪኒ ነው እውነት ነው አሁን ከሞክረው ጸዲ ነዋ እኔ እንጃ ግን ምን አውቄ አንተ እየተሳፈንኩ ነው ምን እየሰራ ነው እየተሳፈንኩ ነው ወይኒ ይኸውልህ ታያለው አልተፈጠረም ሰው የለሽ ማምሳያ የቁንጅና ጣሪያ የውበት ማሰሪያ አተ ምን ሆነ ነው ተተከብናል ያ ማንበብ ወዳለው በጣም በጣም ዋና በጣም የምወደው ያለበብሻቸው ምን አለበብሽታለ ወይ እንትን አይ ኋላ ቀር የሆኑ መጻፍ ምናምን ነገር ማንበብ አልወደም ያው ዘመናዊ የሆነ ነገር አላለ ፌስቡክ ላይ ኢንስታግራም ላይ ፖስት የሚደረጋውና ኮሜንት የሚባል ነገር አንድ ነገር አያቀተኝም እኔ አዲስ ኮሜንት ነገር ካለ ፊፊ ጋር ደውሉ ነው የሚባል በዚህ ኦኬ ያ ማንባቢ ነው ተወዳዳሪ ዋናም እንደዛ ፋና በዚህ ውድድር በምን ያሸነፍሽ መስልሻል እንግዲህ እኔ በችሎታዬ በቁንጅናዬ በጭንቅላት በአስተሳሰብ ለሰዎች ባለኝ ጥሩ ቀና አመለካከት ምናምን ብዬ ነው የማስበው ሰዎች ብዙ ያወራሉ አይ ዶንት ኬር በዘመድ ነው ምናምን እገል ነው ወቅ ማንን ከድር ያንን ይሄ ነባ የሚሉት ቁልቁለት ራስ ነው ምን አረገ አርኖ ማን በቃ ሰፈራ ግንቸው ያንን ኩስኩስ የሚለውን ቀልን አልቀለለብኝም እናንተ ምን አረክ ልገለው ነው የሞከርኩት ይኸውልህ ሰው ግን እጄ ላይ እንዳይሞት ነግሬያለሁ አርኖ ማን እኔ በቃ መጨናነቅ አልወድም በቃ ከጫረም ጫረ ገባህ በቃ ባፋን ሁሉ ቆይ ቆይ ግን እሱ ልጅ ምንድን ነው ስራው ሰፈር አይጥ ሲያስቸግር ምናምን ይጠሩታል ይገላሉ አረባክ የሰፈር ስም እኮ እንደውም ዘራ እኮ ታጡ ማለቻችን ማ የሰፈር እና ግን ምን ብሎ ነው ነባ አርኖ ማን ውሸቴ ነው የታልስ ፋጡማ የኔውድ ፍቅር ስራ ለሽም እንዴት አለ እሱን ስራ ስተሽ ምን የቤት እመቤት ልትሆኝ ነው የቤት እመቤት ሳምሪ ይቀራልሽ እዛ ሚሉ መጎለት ነው ስራ የለ ስራ የለም ያሁላ የሚንጋጋው ሰው ምን እንትን ሊጠይቃችሁ ነው ይመጣ ሆስፒታል ነው እንዴ በካሁን እሱን ተውና የላሹ ቤሊሆን ነው አለፍኩ እኮ ተመት ሆናምና ነገ ጀምር ይጠብያለሁ አላቀልጭ ባሹ ቤት ልትሆኝ ነው ለዛ ነው ደችግኝ ነው ያፈላችሁ እንደ ዘመኑ ሹፌሮች አትክልት ልታቂ አዎ አትክልት የሚያስፈልጋል የፈስ ሽታ አለ የጫማ ሽታ አለ እሱን ደግሞ ለመከላከል ጤና ነው ምች መድኃኒት አሪቲ ዛፍ ያስፈልጋል አሪን ሀሳብሽ ይኸውልሽ እንትንስ ብታረግ ይሄ ጣራውን ሀረግ ቤት ውስጥ ያለውን ወስደሽ እሱን ደግሞ ብታረጊበት መስኮት መስኮቱ ላይ ቢወርድበት ሰላም ሰበር ዜና መንግስት 40 ሚሊዮን ሊትር ዘይት በቅርቡ ወደ ሀገር አስገባለሁ አለ ነገሩ ወዲህ ነው እኛ ስንት ነን 160 ሚሊዮን አካፍሉት ስማ አንድ ኮካዋ ልጅ ሰሞን ልጆች በጣም እየተሰረቁ ነው ከዚህ ሰፈር አንዲት ሰው መንገድ ላይ ና የእንትናን ቤት አሳየኝ
ከረሜላ ልግዛል ቢልክ እንዳትሄድ። ለምን? ያው ይሰርቁህና አይነግን ያጠፉትና ለማኝ ነው የሚያደርጉክ። አብዲ እዚህ ሰፈር የነ ቴዲን ቤት ታውቃለሽ? አሳየን ቤታቸው ከረሜላ ገዛለሁ። እንዴ አብዲ ምን ነው? እንዴት አደራችሁ? የኔ ውድ እንዴት አደርሽ? ጭንቅል ነው አሁን ከእኔ ማገባት እኮ። የት ሄደሽ ነበር አንቺ? ምን ባክት ራስ ልገዛ እኮ ትችል እንዴት ራሱን በሙላ ጭንቅል ያጎርጉዶ አጎርጉዶ እኔ ስተኛበት የብይ ጉርጓድ ውስጥ ይገባል። የእንጨቱ እናትሰራለት እንዴ ወይ? ይህንን እንቆልፍበት። ረረረረ ጭንቅሎ ረ እንቆልፋለን ጭንቅሎ። ከሱስ ነፃ ወጣው ባይዞኝ ከድር ሱስ እኮ የለብህም አርኖ ማን። ጠዋት ጠዋት የምተኘው እንቅልፍ እኮ በቃ ልክ አይደለም። እና ምን አገናኘው ከሱስ ጋሽ? ግራ ቂጤን እኮ ይሞቀኛል። እኔ ግን ሱስ መሰለኝ። እና እሱ ከሱስ ጋር ምን አገናኘውሽ? እሺ ፋጡማን አወካት? ያቺ የምትወዳት ልጅ አርኖ ማን። ፋጡማ ምን ምን ፋጡማ ምን ማን ፋጡማ ምን? ወሬውን እኮ የጀመርከው አንተ ነህ። አርኖ ማን ሱሱ ነው መሰለኝ። ሱስ የለብህም ከድር። ግን ምንም ዝንብ ራሽ ነው ማነፋው። አቡናትን እና እናትን እና አባትን እፈጠር ግጌታ እናመሰግናለን፣ እናመሰግናለን። አዎ እና አይ ብሩክ ቀን ነው ዛሬ። ብሩክ የሆነ ቀን ነው ዛሬ ቀኑ። ብሩክ የሆነ ቀን ነው ዛሬ ቀኑ። በጣም ደስ የሚል ቀን በጣም እና አሜን ነው አሜን ነው አሜን አሜን ብለናል፣ ተቀብለናል፣ ተባርከናል። አንተም ተባርክ ወገን። ኢንስታግራም ላይ ፎሎ ማትሉት ነገርስ ምንድን ነው? ነገርስ ምንድን ነው? ምን አስባችሁ ነው? ነሽ ከላይ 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 ከድር፣ አንተ ነህ ከጠረጴዛው ላይ ብር ያነሳው ጥግ ላይ? አዎ 200 ብር ከ45 ሳንቲም። አዎ ዝርዝርም አለው አይደል አብሮት? አዎ አይ አላየሁም። እና እንዴት አወቅ? አርኖ ማን ምናልባት የሆነ ሱፐርናቹራል ፓወር አለኝ እንዴ? ሌብነት ስንት ዓመት እንደሚያስቀጣ ታውቃለህ ከድር? አዎ አውቃለሁ። ስንት ነው አርኖ ማን ስንት ነው? እሺ አሁን ልወጣ ነው። እንድገዛ ለምፈልገው ነገር አለ? አይ አልፈልግም። እኔ 200 ብር ከ45 ሳንቲም አለኝ። ሰላም የኑሮ ውድነቱ ያስባልናው አሉ አንዳንድ ያላነጋገርኳቸው ወገኖቼ። መንግስትም የኑሮ ውድነቱን ለማረጋጋት እጅ ካጠረው መንሱር ጀማልና ላይፍ ኦፍ አቤል በየቀኑ ከሚያሳዩት የቅንጡ የአንጀባና የእጀባ ህይወት ቀንሰው አንዳንድ ድጎማዎች ቢያደርጉ ብለዋል። በተጨማሪም ለሁለቱም ሙዚቃ ጋብዝልን ብለውኛል። እንደሚከተለው አጠናቅሬዋለሁ። አሁን የኛ ኗኗር አኗኗር ነው ወይ ቪየትና ኮብራ አንድ ቀንሳ ላይ ብለዋል። አንተ ደነስ ዛሬም ተገለፍጣል አይደል? ተነስ እንደው ተነስ ተነስ። ከዳግማዊትና ከመቅደስ ማህል ሂድና ተቀመጥ። ቶሎ በይ ተነስ። ሰምተኛል አይደል? ኢዲየት ተነስ እኮ ነው የምልህ። ተነስ እኮ ነው የምልህ። አንተ ተነስ። ዋ ነግር ያለው ሰላም ጤና ይስጥልኝ። ቤንጃሚን ሾክ ቤንጃሚን ሾክ ከኔው ቤንጃሚን ጋር ይኸው በፍቅር በሰላም ደግመን ተገናኘን። እንኳን አደረሳችሁ፣ እንኳንም ደረሳችሁ። ሄሎ ሄሎ፣ ቲቪ ክፈቱ፣ ቲቪ ፋና ላይ እስኪ አድርጉት፣ ፋና ላይ ምንም የለም። ኢቲቪ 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 1 ኢቲቪ 2 ምንም የለም። አሎ ነገር አሎ ላይ ባደለም እና
እሺ ሰላም ነው አይደል ነው እቺ ደሞ አክስናት እንግዲህ አክስናት ኦኬ እሺ ሰላም ነው እይ ወንድሜ ነው ወንድሜ ነው ወንድሜ ነው ወንድሜ ወንድሜ ነው አዎ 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 እሺ ሰላም ነው ኦኬ እሺ ወይ ለኛ ወንድሜ መጣዩ አንተ ወንድሜ ምን እንት ሰላም ነው ሰላም ነው እንዴ ነው እሺ እይ እቺ ደሞ ባንግላዴሽ የምትኖር እህት ናት ሰላም እይ መጣ ልጅ ልጅ መጣዩ ዘይት ዘይት ነው ዘይት ወታለሉ አጥጡ ፈጥን ወታለሉ ወታ የኔ ወዴ ነው እንዴ ዝም ይላል አንተ ዝም በል ነውጣ ነውጣ አንዱ ወጣ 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 አንተ ነው ማለት አቱ ወጣ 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 ወጣልኝ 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 የዘይት ዘይት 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 አይ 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 ወይ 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 አሃ balandi day balandi day balandi day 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 day bal